ጤና ይስጥልን፣ እንዴት ቆያችሁን? የቃል ስፖርት ዩቲዩብ ቻናል ውድ ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናል አጠራጠር ያሉ ስፖርታዊ መረጃዎችን ለአሁኑ እናንተ በተሰማቸው ብለን አሰባስበን ይዘንላችሁ መጥተናል። በተለይም ተወዳጁን እንግሊዝ ፕሪሚየር ሊግ በስፋት እናደርሳችኋለን። ወደ መጠናቀቂያው መድረሱን ተከትሎ ሰፋ ያሉ መረጃዎቻችን ዛሬም በፕሪሚየር ሊጉ ላይ የሚያተኩሩ የሚሆነው ከዝውውር ጋር የተያዙ ጉዳዮችን ይዘናል። የጉዳት ዜና፣ የተጫዋቾች ዝውውር፣ በአውሮፓ ታላላቅ ሊጎች ውስጥም ምን አዲስ ነገር አለ በስፋት የምናደርሳችሁ ነው የሚሆነው። በሀገር ቤትም የተወሰኑ መረጃዎችን ይዘናል። በተለይም በኢትዮጵያ ፕሪሚየር ሊግ ዛሬ እጅግ በጣም አስደናቂ ጨዋታን የተመለከት ነው። ከአውሮፓ ውስጥ ደግሞ አርሰናልና ማንቸስተር ሲቲ ለሁሉም ክለቦች የተፈቀደውን ነገር በአመቱ መጨረሻ ሁለቱ ቡድኖች ግን አያደርጉትም። ምክንያቱ ምንድነው? ሁለቱ ክለቦች የተላለፈው ውሳኔ እናስደምጣቸዋለን። ማንቸስተር ዩናይትድ በቀጣይ ምን አይነት ቡድን መሆን አለበት በሚለው የቀድሞ ሌጀንዶቹ ሀሳብ እያጋሩ ይገኛሉ። በዩናይትድ መረጃችን ማንቸስተር ዩናይትድ በቀጣይ የሚወሰዱ እርምጃዎች በስፋት ታደምጡታላችሁ። የወቅቱም የሊጉ መሪ ማንቸስተር ሲቲም የተመለከተ መረጃ አለን። በተለይም ሰን ሁንግሚን በመጨረሻዋ ጨዋታ በተለይም በማንቸስተር ሲቲና በሲቲው በመጨረሻ ደቂቃ አካባቢ ያባከናት ኳስን በተመለከተ ምላሽ ሰጥቶባታል። ብዙ የአርሰናል ደጋፊዎች በዚች ግብ መሳት ትልቅ ሀዘን እንደተሰማቸው ይታወቃል በወቅቱ። ከዛም በተረፈ ደግሞ ሌሎች በፕሪሚየር ሊግ ጋር የተያዙ ሰፋ ያሉ መረጃዎችን ይዘንላችኋል። ቃል ስፖርት የዜናው ቻናላችን ላይ ናችሁ። ላይክ፣ ሰብስክራይብ፣ ሼር እያረጋችሁን ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። የአገር ቤት መረጃችንን እናስቀድም። በኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት መርሃ ግብር መደረግ ሲጀምሩ በከፍተኛ የግብ ልዩነት በተጠናቀቀ ጨዋታ ነው የተጀመረው። ይኸውም የኢትዮጵያ ንግድ ባንክ መሪነቱን ያጠናከረበትን ድል ወላይታ ዲቻን 5-0 በማሸነፍ ነው ያገኘው። የኢትዮጵያ ንግድ ባንክን የማሸነፊያ ግቦች ባስሩ ኡመር፣ ሳይመን ፒተር፣ ኤፍሬም ታምራት፣ ኪቲካ ጅማ እና ፍጹም ግርማ በራሱ ግብ ላይ ሲያስቆጥሩ የኢትዮጵያ ንግድ ባንክ በዘንድሮ የውድድር ዓመት ከየትኛውም ክለብ በላይ 48 ግቦችን በተጋጣሚ መረብ ላይ ማሳረፍ ችሏል። አሁን የሊጉን ደረጃ ሰንጠረዥ ከተመለከትን ኢትዮጵያ ንግድ ባንክ 53 ነጥቦችን ይዟል። ዘንድሮ ለፕሪሚየር ሊግ ዋንጫ በጣም እየቀረበ ነው። ወላይታ ዲቻ 28 ነጥቦችን ይዞ 13ኛ። ቀጣይ እነኚህ ሁለት ቡድኖች ባህር ዳር ከተማ ከወላይታ ዲቻ፣ ኢትዮጵያ ንግድ ባንክ ከፋሲል ከነማ በኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት መርሃ ግብራቸው እንደዚሁ የሚያከናውኑ ነው የሚሆነው። የኢትዮጵያ ንግድ ባንክ የዘንድሮ ጉዞ በመጣበት ዓመት እጅግ በጣም አስደናቂ ነው። ዛሬም 5 ግቦችን ያስመለከተን ከየትኛውም የፕሪሚየር ሊግ ክለብ በላይ ዘንድሮ በተቃራኒ መረብ ላይ በርካታ ግብን ያስቆጠረውም እንደዚሁ ኢትዮጵያ ንግድ ባንክ ነው። ከባህር ማዶ ወጣ ብለን ደግሞ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁም። የዩቬንቱሱ አሰልጣኝ ማሲሚሊያኖ አሊግሪ በስምምነት በቀጣይ ውድድር ዓመት የዩቬንቱስ ስራቸውን ይለቃሉ። ውሳኔ የተወሰነውም በፈረንጆቹ አዲስ ዓመት ሁለተኛ ወር ላይ ነው ተብሏል። በፌብራሪ ወር ነበር ይህ ውሳኔ ላይ የደረሱት። ስለሆነም አሰልጣኙ በቀጣይ 10 ቀናት ከዩቬንቱስ ጋር ይለያያሉ። የዩቬንቱስ የመጀመሪያ ምርጫ ቲያጎ ሞታ ነው ተብሏል። የቦሎኛው አሰልጣኝ ቲያጎ ሞታም በተለይም በዩቬንቱስ ወት በሚቀጥሉት 3 ዓመታት አሰልጣኝ እንዲሆን ይፈለጋል ተብሏል። ቲያጎ ሞታ በቦሎኛ አስደናቂ ውድድር ዓመትን ካሳለፈ በኋላ ቦሎኛን የአውሮፓ ሻምፒዮንስ ሊግ ተሳታፊ እንዳደረገው ይታወቃል። ይህ አሰልጣኝም በቀጣይ ጥቂት ቀናት ውስጥ ውሳኔን ያሳውቃል ተብሎ ነው የሚጠበቀው። ዩቬንቱሶች ለዚህ አሰልጣኝ የ3 ዓመት ኮንትራት አዘጋጅተውም እየጠበቁት ነው ተብሏል። አትሌቲኮ ማድሪድ ለተከታታይ 12 ዓመታት ለሻምፒዮንስ ሊግ ማለፋቸውን አረጋግጧል። በዲያጎ ሲሞኔ ስር መሰልጠን ከጀመሩ በኋላ በሁሉም ሲዝን ለአውሮፓ ሻምፒዮንስ ሊግ እንደዚሁ መብቃት ችሏል። የዲያጎ ሲሞኔ የአሰልጣኝነት ዘመን በአውሮፓ ሻምፒዮንስ ሊግም በፍጻሜም የታጀበ ነበረ። ግን የፍጻሜውን ዋንጫ 2 ጊዜ በከተማ ተቀናቃኙ ማድሪድ እንዳጣው ይታወቃል። በዚህ የውድድር ዓመትም እንግዲህ ቡድኑን ለአውሮፓ ሻምፒዮንስ ሊግ ለ12ኛ ተከታታይ ጊዜ አብቅቶታል። ፊፋ የሊግ ጨዋታዎች ከሚደረጉበት ሊግ ሀገር ውጪ እንዲደረጉ አቅዷል ተብሏል። ይህ ማለት በቅርብ ጊዜ እንደ ማንቸስተር ዩናይትድ ከማንቸስተር ሲቲ አሊያም ሪያል ማድሪድ ከባርሴሎና ያሉ ጨዋታዎች በአሜሪካ ወይም በፈረንሳይ ወይም በሌላ ሀገር ይደረጋሉ ማለት ነው። ትላንት ፊፋ ሀሳቡን ለመመርመር
ከ10 እስከ 15 አባላት ያሉት የሥራ ኮሚቴ አቋቁሞ ጥናት እንዲደረግ አዟል ነው የተባለው። ይህ ነገር በስፔን ላሊጋ እንግዲህ የተሞከረ እንደሆነ ይታወቃል። በተለይ በኮፓ ዴል ሬይ ጨዋታ ወደ አረቡ ዓለም ጭምር ሄደው ሲጫወቱ ነበር። በቀጣይ ደግሞ FIFA ያቀደው የሊግ ትልልቅ ጨዋታዎች ከሊጉ ወጣ ብለው እንዲደረጉ ነው። ምናልባትም እዛው ሀገር ውስጥ ያሉ ደጋፊዎች ጨዋታውን ለመከታተል ላይችሉ ይችላሉና በዚህ ጉዳይ ላይ ጥናት እንዲደረግ FIFA ኮሚቴዎችን ማቋቋሙ ነው መረጃዎች ወጡት። ቦሩሲያ ዶርትመንድ የጁድ ቤሊንግሃም ወንድም የሆነውን ጆቢ ቤሊንግሃምን ከሰንደርላንድ ለማስፈረም ጥረት እያደረጉ ነው ተብሏል። ከሻምፒዮንሺፕ ቡድን ነበረ ጁድ ቤሊንግሃምንም ወስደውት ለሪያል ማድሪድ በብዙ አትርፈው የሸጡት። አሁን ደግሞ ታናሽ ወንድሙን በተመሳሳይ መንገድ ወደ ቡድኑ ወስደው ማሳደግ ይፈልጋሉ ተብሏል። ቆንጆ የእግር ኳስን መጫወት የሚችል ተጫዋች ነው። ልክ እንደ ጁድ ቤሊንግሃም ያለ አይነት ፕሮፋይል ያለው ተጫዋች ነው። በጣም አስደናቂ የሚባል ታዳጊ ተጫዋች ነው። በሰንደርላንድን ቤት ዘንድሮ ጥሩ የሚባል እድገትን አሳይቷል። ለዚህም ቦሩሲያ ዶርትመንዶች ልክ እንደ ወንድሙ ጁድ ቤሊንግሃም ጆቢ ቤሊንግሃምን ማስፈረም ይፈልጋሉ ተብሏል። ካርሎ አንቸሎቲ ማንኛውም ነገር ሊከሰት ይችላል፣ በዚህ የክረምት ወቅት ትልቅ ውድድር አለ፣ ክሮስ ከጀርመን ጋር ዩሮን ማሸነፍ እድል አለውና ሻምፒዮንስ ሊግንም ጨምሮ ታዲያ የባላንዶር ሽልማትን ሊያሸነፍ የሚችልበት ሰፊ እድል አለው ብለዋል። በተለይም ከአውሮፓ ሻምፒዮንስ ሊግ ፍጻሜ በኋላና የጀርመን የ2024 የአውሮፓ ዋንጫ ፍጻሜ በኋላ የዚህ ተጫዋችም የባላንዶር አሸናፊነት ሊታወጅ ይችላል። በእግር ኳስ የማይፈጠር ነገር የለም ብለዋል። በጣም አስደናቂ ውድድር ዓመትን ከባየር ሙኒክ ጋር እያሳለፈ እንደሆነ ይታወቃል። ጀርመን ብሔራዊ ቡድንም ዳግም ጥሪ እንደቀረበለትና በዩሊያን ኔግልስማን ቡድን ውስጥ እንደተካተተም ይታወቃል። ሪያል ማድሪዶችም ጀርሚ ፍሪምፖንግን ለማስፈረም እንደዚሁ ወደ ፉክክር መጥተዋል ተብሏል። በዘንድሮ የዣቪ አሎንሶ አስደናቂው ባየር ሊቨርፑልሰን ውስጥ ወሳኝ ሚና ከነበራቸው ተጫዋቾች አንዱ እንደሆነ ይታወቃል። በፕሪሚየር ሊግ ክለቦች ማንቸስተር ዩናይትድ በስፋት ከዚህ ተጫዋች ጋር ስሙ ቢያያዝም አሁን ደግሞ ሪያል ማድሪድ ብቅ ብሏል። ተጫዋቹ 40 ሚሊዮን ዩሮ የውል ማፍረሻም እንዳለው ታውቋል። የጀርመን ብሔራዊ ቡድን በቀጣይ ሀገሪቱ በምታዘጋጀው 2024 የአውሮፓ ዋንጫ ውድድር የሚጠቀሙበትን ስብስብ ይፋ አድርጓል። በአሰልጣኝ ዩሊያን ኔግልስማን የሚመራው ብሔራዊ ቡድን የአውሮፓ ዋንጫ የመጀመሪያ ጨዋታውን ከወራት በኋላ ከስኮትላንድ ጋር በማድረግ ይጀምራል ማለት ነው። በዚህ ስብስብ ውስጥ እንደ ማትስ ሃመልስ ያለ ተጫዋች አለመካተቱ በጣም አነጋጋሪ እንደነበረ ይታወቃል። አሰልጣኙ ሊያን ኔግልስማንም ይህንን ለተጫዋቹ አስረድቻለሁኝ፣ በጣም እያዘንኩኝ ነው ይህን ውሳኔ የወሰንኩት ሲሉ ተደምጠዋል። ብራዚላዊው የቀጣዩ የሪያል ማድሪድ የፊት መስመር ተጫዋች ኤንድሪክ ትላንት ክለቡ ፓልሜራስ ባረገው ጨዋታ ጉዳት አጋጥሞ ተቀይሮ ለመውጣት መገደዱ ተገልጿል። ተጫዋቹ ካጋጠመው ጉዳት በኋላ በእርዳታ ሰጪ አምቡላንስ ታግሶ ከሜዳ ሲወጣ ነበረ የተመለከትነው። መጠኑ በይፋም አልታወቀም። የ17 ዓመት ተስፈኛ አጥቂ ኤንድሪክ ብራዚል ለቀጣይ ኮፓ አሜሪካ ውድድር ጥሪ ካቀረበችላቸው የፊት መስመር ተጫዋቾች አንዱ መሆኑ አይዘነጋም። ተጫዋቹ ምን ያክል ነው የጉዳቱ መጠን የሚለውን በቀጣይ ስፖርታዊ መረጃችን አሰባስበን ይዘን እንመጣለን። ስፔናዊ የመስመር ተጫዋች ጄሱስ ናቫስ በውድድር ዓመቱ መጨረሻ ከሴቪያ ጋር እንደሚለያይ አስታውቋል። ጄሱስ ናቫስ በሴቪያ ቤት በቆየባቸው ዓመታት 688 ጨዋታዎች ላይ ተሰልፎ መጫወት ችሏል። የ38 ዓመት ተጫዋች ጄሱስ ናቫስ ከሴቪያ ጋር 9 የተለያዩ ዋንጫዎችን አሳክቷል። በአንድ ወቅት በማንችስተር ሲቲ ሲጫወት በርካቶቻችን እናስታውሰዋለን። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃችን እንለፍ። ተወዳጁ የእንግሊዝ ፕሪሚየር ሊግ ዕለተ እሁድ ምሽት 12 ሰዓት በ38ኛ ሳምንት መርሃ ግብር ፍጻሜውን ያገኛል። አርሰናል ከኤቨርተን ኤምሬትስ ላይ ማይክል ኦሊቨር በመሃል ሜዳ ዳኝነት ሲመሩት፣ ስቱዋርት ታትዌል በቫር ይመሩታል ጨዋታውን። ማንችስተር ሲቲ ከዌስትሃም ዩናይትድ ኢታድ ስቴዲየም ጆን ብሩክስ በዋና ዳኝነት፣ ጀረድ ጉሌት በቫር ቸልሲ ከበርንማውዝ አንቶኒ ቴይለር ዳኛ፣ ቫር ላይ ሮብ ጆንሰን። ስታንፎርድ ብሪጅ ነው ጨዋታው። ብራይተን ከማንቸስተር ዩናይትድ አሜክስ ስቴዲየም ዋና ዳኛ ክሬክ ፓውሰን፣ ቫር ላይ ቶን ክሩች። ሊቨርፑል ከወልቭስ አንፊልድ ስቴዲየም ክሪስ ካቫና በመሃል ሜዳ ዳኝነት፣ ዴቪድ ኩት ቫር ላይ ይገኛሉ። ሼፊልድ ዩናይትድ ከቶትናም ሆትስፐርስ ዳኛ አንዲ መድሪ፣ ቫር ላይ የቲም ሮበርሰን። ብራንዴል ስቴዲየም ላይ ጨዋታው የሚደረገው። ብሬንትፎርድ ከኒካስል ዩናይትድ ዳኛው ሲመን ሁፐር ናቸው፣ ቫር ላይ ፖል ቴርን ይመሩታል። በርኔ ከኖቲንግሃም ፎረስት ዳኛው ግራሃም ስኮት ሲሆኑ ቫር ላይ ቶም ብራሊ ያሉ። ክሪስታል ፓላስ ካስቶን ቪላ ዳኛ ዳን ባንዳ ሲሆኑ እንዲሁም ቫር ላይ ቶኒ ሄነሪንግ ይገኛሉ። ሉተን ከፉልሃም ዳኛ ማት ዶንስ እንዲሁም ቫር ላይ ፒተር ባንክስ ይገኛሉ። ሁሉም ጨዋታዎች ልክ እሁድ 12 ሰዓት ሲል በኢትዮጵያን አቆጣጠር
የሚጀምሩ ይሆናል። የፕሪሚየር ሊግ መረጃዎቻችን ተጀመሩ። ውድ ቤተሰቦቻችን፣ የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ፒኤፍኤ የእንግሊዝ ፕሪሚየር ሊግ የደጋፊዎች የዓመቱ ምርጥ ተጫዋች 8 እጩዎችን እንደዚሁ ይፋ አድርገዋል። በዚህ መሰረት ፊል ፎደን፣ ኤርሊንግ ብሩት ሃላንድ፣ ማርቲን ኦዴጋርድ፣ ኮል ፓልመር፣ ዴክላን ራይስ፣ ሮድሪ፣ ዊሊያም ሳሊባ እና ኦሌ ዋትኪንስ በዚህ ዝርዝር ውስጥ ተካተዋል። ከሲቲ ፊል ፎደን፣ ኤርሊንግ ሃላንድ እንደዚሁም ሮድሪም ተካቷል። ከአርሰናል ማርቲን ኦዴጋርድ፣ ዴክላን ራይስ እና ዊሊያም ሳሊባ፣ ኮል ፓልመር ከቼልሲ፣ ኦሌ ዋትኪንስ ደግሞ ከአስቶን ቪላ እዚህ ዝርዝር ውስጥ መካተት የቻሉ ተጫዋቾች ናቸው። ግቡን ባለማስቆጠሬ ኃላፊነት ወስዳለሁ ብሏል። ሰሞኑን ሰን ሁንግሚን በብዙ ሲተች ነበር። የቶትናሙ የፊት መስመር ተጫዋች ሰን ሁንግሚን ከቀናት በፊት ከማንችስተር ሲቲ ጋር በነበረው ጨዋታ ያገኘውን ጥሩ የግብ ዕድል ባለመጠቀሙ ኃላፊነት እንደሚወስድ ገልጿል። ግብ ጠባቂው ውሳኔ የሚደነቅ ነበር ያለው ሰን ሁንግሚን፣ ቢሆንም ግቡን ባለማስቆጠሬ ሙሉ ኃላፊነቱን ወስዳለሁ። ቡድን ጥሩ ተጫውቶ ነበር፣ ጥሩም ተዘጋጅቶ ነበር። ውጤቱ ይገባን ነበር። ለሽንፈታችን እና ለተሳተችውም ግብ ኃላፊነቱን እኔ ወስዳለሁ ሲል ተደምጧል። እንደዚች አይነት ኳስ በዓለም ዋንጫ ራንደል ኮሎ ሙአኒ አርጀንቲና ላይ ስቶት ነበረ። ተመሳሳይ ፕሮፋይል ያላት ኳስ ነበረች ያመከነው። ለሁሉም ክለብ የተፈቀደውና እንደዚሁም ለማንችስተር ሲቲ እና ለአርሰናል ወደ ተከለከለው መረጃችን እንለፍ። የሰሜን ለንደኑ ክለብ አርሰናል እና ማንችስተር ሲቲ በዛሬው ዕለት በሚቀጥለው የውድድር ዓመት የሚጠቀሙበትን አዲስ የሜዳ ማሊያቸውን አስተዋውቀዋል። ይሁን እንጂ ክለቦቹ እሁድ በሚደረገው የመጨረሻ ሳምንት መርሃ ግብር ለማስተዋወቅ አዲሱን ማሊያ ለብሰው እንደማይገቡ ነው ይፋ የተደረገው። ሁለቱም ክለቦች ዋንጫውን የማሸነፍ እድል ያላቸው መሆኑን ተከትሎ ሊጉ በዓመቱ የተጫወቱበትን ማሊያ ለብሰው እንዲገቡ እንደሚያስገድር ተዘግቧል። ከማንችስተር ሲቲ እና ከአርሰናል ውጭ ግን ያሉ ክለቦች በሙሉ በሚቀጥለው የውድድር ዓመት የሚለብሱትን አዲስ መለያቸውን ለብሰው መጫወት የሚችሉ ሲሆን አርሰናልና ማንችስተር ሲቲ ግን ከሁለት አንዱ ዋንጫውን ማንሳት ይችላሉ። ስላልተረጋገጠ ሁለቱም ቡድኖች በዚህ የውድድር ዓመት ዓመቱን ሙሉ የለበሱትን የሜዳ ላይ ማሊያቸውን ለብሰው ወደ ሜዳ እንዲገቡ ተደርጓል ማለት ነው። ዛሬ በአወዳዳሪ አካል ምላሽ የተሰጣቸው ጉዳይ ለአርሰናልና ለማንችስተር ሲቲ ይህ ሲሆን፣ ሌሎቹ ክለቦች ግን አዲሱ መለያቸውን ለብሰው ለተመልካቾቻቸው እንደዚሁ የሚያስተዋውቁ ነው የሚሆነው። በተለይም በሜዳቸው የሚጫወቱ ቡድኖች ይህንን በደንብ ማድረግ ይችላሉ። ብራዚላዊ የማንችስተር ሲቲ ግብ ጠባቂ ኤደርሰን ሞራይስም ማክሰኞ ምሽት ከቶትናም ጋር በነበረው ጨዋታ ባጋጠመው ጉዳት በቅያሪ ከጨዋታ ውጭ መሆኑ ይታወቃል። ተጫዋቹ ማክሰኞ ምሽት የቶትናም ጨዋታ ያጋጠመው ግጭት እንግዲህ አይኑ አካባቢ የመሰበር ጉዳት እንደደረሰበት ነው የተጠቆመው። ይህንም ተከትሎ ኤደርሰን ማንችስተር ሲቲ በሊጉ ከዌስትሃም እና በኤፍ ካፑ ከማንችስተር ዩናይትድ ጋር ከሚደረጉት ጨዋታዎች ውጪ መሆኑ እንደዚሁ ተረጋግጧል። የእንግሊዝ ፕሪሚየር ሊግ የፍጻሜ ጨዋታ እሁድ በ38ኛ ሳምንት ማንችስተር ሲቲ ከዌስትሃም ዩናይትድ የሚያደርጉትን ጨዋታ የሊጉ ምክትል ስራ አስፈጻሚ የሆኑት አሊሰን ብሬት ወደ ኢታድ የሚያቀኑ ይሆናል። ዋንጫውን ማንችስተር ሲቲ የሚያሸንፍ ከሆነ ከፕሪሚየር ሊጉ ምክትል ስራ አስፈጻሚ የሚያገኝ ነው የሚሆነው። ዋናው ሰው የት ናቸው? እንመለሳለን። በዚህ ሲዝንም በፕሪሚየር ሊጉ እንደ ሲቲ ጥቂት ሙከራዎችን ብቻ ያስተናገደ ቡድን የለም። በአንድ ጨዋታ ሲቲ በአማካይ 7.8 ሙከራዎች ብቻ ይደረጉበታል፣ ዝቅተኛ ነው። ከዛ ቀጥሎ አርሰናል 8.6፣ ሶስተኛው ሊቨርፑል ነው፣ 11.1 ሙከራ በጨዋታ ያስተናግዳል። አስቶን ቪላ 11.9 በጨዋታ ያስተናግዳል። ክሪስታል ፓላስ በጣም አስገራሚ ነው፣ እዚሁ ስመካተቱ አምስተኛው ቡድን ነው። 12.2 ሙከራ ብቻ ነው በአንድ ጨዋታ በአማካይ የሚያስተናግደውና ሲቲ የፕሪሚየር ሊጉ አንደኛ ነው። አርሰናል ሁለተኛ፣ ሊቨርፑል ሶስተኛ፣ አስቶን ቪላ አራተኛ ነው። የክሪስታል ፓላስ አምስተኛ መገኘት ሌላ በጣም አነጋጋሪ ቁጥር ነው። ኮነር ጋላገር በዚህ ውድድር ዓመት በፕሪሚየር ሊጉ 82 ጥፋቶችን የሰራ ሲሆን ግራንት ሆልድ በ2012-13 ከሰራው 82 ጥፋት በኋላ በአንድ የውድድር ዓመት ብዙ ጥፋቶችን የሰራው ተጫዋች ኮነር ጋላገር ሆኗል ማለት ነው። በቀጣይ ጨዋታ ላይ በተለይም በፕሪሚየር ሊግ የመጨረሻ ጨዋታ ላይ ጥፋት የሚሰራም ከሆነ ከ2012 በኋላ ከፍተኛውን ጥፋት የፈጸመ ብቸኛውም ተጫዋች ይሆናል። ማይካሎ ሙድሪክም ባጋጠመው ጉዳት ምክንያት ከብራይተን ጋር በነበረው ጨዋታ ማለት ነው በቀጣዩ የእሁዱ የበርንማውዝ ጨዋታ የመገኘቱ ነገር በጣም አጠራጣሪ ነው ተብለዋል። ኮል ፓልመር በዚህ ሲዝን በ33 የፕሪሚየር ሊግ ጨዋታዎች 32 የግብ አስተዋጽኦን አድርጎ እንደዚሁ የዓመቱ ምርጥ ተጫዋች እጩ ውስጥ ተካቷል። 22 ግብ 10 አሲስት አለው። በፕሪሚየር ሊጉ ብቻ መጫወት የቻለው 33 ጨዋታዎች ብቻ ነው።
የሊድሱ የመስመር አጥቂ ሰመርቪል በቅርብ ወራት ውስጥ በሊቨርፑል ራዳር ውስጥ እንዳለ ይታወቃል። ተጫዋቹ 30 ሚሊዮን ፓውንድ የውል ማፍረሻ አለው። በሊቨርፑል ራዳር ውስጥ ካሉና ሊቨርፑሎች በክረምቱ ሊያዘዋውሯቸው ከሚፈልጓቸው እጩ ተጫዋቾች ውስጥ አንደኛው መሆኑን ነው ዴይሊ ሜል የዘገበው። ክሎፕ በዚህ ክረምትም የጆኤል ማቲፕን ኮንትራት ማደስ ፈልገው ነበር። ነገር ግን ክሎፕ በአመቱ መጨረሻ ላይ ክለቡን እንደሚለቁ ከተረጋገጠ በኋላ የጆኤል ማቲፕም የሊቨርፑል ቆይታ በዛው በተመሳሳይ ሁኔታ ያበቃለታል ነው የተባለው። እንደ ዘገባዎችም ከሆነ ጆኤል ማቲፕ በአመቱ መጨረሻ ከሊቨርፑል ልክ እንደ የርገን ክሎፕ ሁሉ የሚሰናበት ነው የሚሆነው። አርኔ ስሎት ይመጣሉ። በጨዋታ ከተጋጣሚ 20% የተሻለ ቡድን እስካልሆንን ድረስ ዋንጫ ማንሳት አንችልም ወይም ድል ማድረግ አንችልም የሚል ፍልስፍና ያላቸው አርኔ ስሎት ሊቨርፑልን በሚቀጥለው የውድድር ዓመት በአሰልጣኝነት ይመራሉ። ሊቨርፑል ቤት አሁንም የሉዊስ ዲያዝ ጉዳይ አለየለትም። ሊቨርፑሎች ሉዊስ ዲያዝን የመልቀቅ ምንም አይነት ፍላጎት የላቸውም እየተባለ ነው። አንዳንድ ምንጮች ደግሞ ሊቨርፑል ምናልባትም እስከ 70 ሚሊዮን ዩሮ ከዚህ ተጫዋች ዝውውር የሚያገኝም ከሆነ ሊለቁት ይችላሉ የሚሉ መረጃዎች በተቃራኒ እየወጡ ነው። አሁን በሊቨርፑል ቤት እስከ 2027 ድረስ የሚያቆይ ኮንትራት አለው። ሊቨርፑሎች ግን ይህን ተጫዋች የሚለቁት ከሆነ በተለይም አንቶኒ ጎርደን የመምጣቱ ነገር እርግጥ ነው የሚሆነው። እስካሁን በኒካስል ዩናይትድ በኩል ተጫዋቹን የመሸጥ ምንም አይነት ፍላጎት አላሳዩም። ነገር ግን ሊቨርፑሎች ይህን ተጫዋች እንግዲህ የሚያመጡት በዋናነት ሉዊስ ዲያዝ በሚቀጥለው የውድድር ዓመት በጥቅም በሚፈለግባቸው ባርሴሎናና ፓሪስ ሰን ጀርሜን ከሁለት አንዱ የሚያቀና ከሆነ አንቶኒ ጎርደን የሱ ተተኪ ይሆናል ተብሎ ነው የሚጠበቀው። የቀድሞ የማንቸስተር ዩናይትድ አስደናቂ ተጫዋች ዋይኒ ማርክ ሩኒ ማንቸስተር ዩናይትድ ቡድን በብሩኖ ዙሪያ መመስረት አለበት፣ ቡድኑን በብሩኖ በመሳሰሉ ተጫዋች ዙሪያ መገንባት ያስፈልጋል፣ እንደሱ ነው ጥራት ያለው ተጫዋች እና ወጣት ተጫዋቾችን ማቆየት ነው። ከዚያም የቀረውን በተለይም ደግሞ እድሜያቸው የገፋና ለቡድኑ ረጅም ጊዜ ግልጋሎት የማይሰጡ እድሜያቸው የሄዱ ተጫዋቾችን በጊዜ ሂደት በተለይም በሁለት ዓመት ውስጥ መቀነስ ያስፈልጋል። ማንቸስተር ዩናይትድ በብሩኖ ዙሪያ ወጣት ተጫዋቾችን አንድ ላይ አድርጎ ቡድኑን መገንባት ያስፈልጋል። በሚቀጥሉት ሁለት ዓመታት ውስጥ ትልቅ እና ግልጽ አጨዋወት ያለው ክለብ መሆን ካስፈለገው ማንቸስተር ዩናይትድ በብሩኖ ፈርናንዴዝ ዙሪያ ቡድኑ መገንባት አለበት ብሏል። ብሩኖ ፈርናንዴዝ እኔ ሁልጊዜም የምችለውን ሁሉ አደርጋለሁ፣ እናም ለክለቡ የምችለውን ሁሉ አደርጋለሁ። ሁላችንም የምንጫወተው በዓለም ላይ ካሉ ትልቅ ክለቦች አንዱ ከሆነው ማንቸስተር ዩናይትድ ነው እና ደረጃችንን ማሻሻል አለብን። ለማንቸስተር ዩናይትድ ያለኝን ሁሉ ሰጣለሁ ይላል። ማንቸስተር ዩናይትድ ቤት ግን ያለ ብሩኖ ፈርናንዴስ ህይወት እንዴት እንደሚከብድ ባልነበረበት ጨዋታ ተመለከትን። ከዛም በኋላም በኒካስሉ ጨዋታ እሱ ከጉዳት ሲመለስ ግን ቡድኑ እንዴት ጥራት ያለው እንደሆነ ደግሞ በተቃራኒ የተመለከትንበት ነው እና በርካቶች የሚስማሙበት ሀሳብ ይመስላል። የዋይኒ ማርክ ሩኒ በብሩኖ ፈርናንዴስ ዙሪያ ያነሳውን ሜሰን ግሪንውድ በክረምት የዝውውር መስኮት ማንቸስተር ዩናይትድ ሊሸጣቸው ከሚፈልገው ተጫዋቾች ዋነኛው እንደሆነ ይታወቃል። በተለያዩ ክለቦችም ጋር እንግዲህ ንግግሮች እየተካሄዱ ነው። ዩቬንቱስ ከጣሊያን ክለብ ከዚህ ቀደም ባርሴሎና፣ አትሌቲኮ ማድሪድ አሁን በውሰት የሚጫወትበት የታፌም ስማቸው ሲያያዝ ነበር በቋሚ ኮንትራት ይፈርማል በሚል አሁን ደግሞ ሌላኛውም የጣሊያኑ ክለብ ናፖሊ ተጫዋቹን ለማስፈረም እንደሚፈልግ ዴሎ ስፖርት አስነብቧል። ይህ ተጫዋች በተለይም በሄታፌ በውሰት በሚጫወትበት ሰዓት ያሳየው አቋም በጣም አስደናቂ ነበር። ያውም እንግዲህ ቅጣት ላይ ነበረና ከእግር ኳስ ለአመታት ርቆ ነበረ፣ ግን በተጫወተበት ዓመት በጣም አስደናቂ የሚባል ጊዜን ያሳለፈ እጩም ገብቷል እንግዲህ ምርጥ 11 ውስጥ ለመግባት በስፔን ላሊጋ። ታዲያ ይህን ተጫዋች ለማግኘት በርካቶች ጥረት እያደረጉ ነው። ለስፔኖቹ ክለቦች የከበዳቸው ማንቸስተር ዩናይትድ ለተጫዋቹ የለጠፈው 50 ሚሊዮን ዩሮ ዋጋ ነው። ኦናር ግሬቭስ የቀድሞ የፕሪሚየር ሊግ ተጫዋች ራስመስ ሆይሉንድ በሚቀጥለው ሲዝን ማንቸስተር ዩናይትድ እንደ ቡድን ጥሩ ከሆነ ከ25 እስከ 30 ጎሎችን ማስቆጠር ይችላል። ነገር ግን ማንቸስተር ዩናይትድ እንደ ቡድን ጥሩ ቡድን መሆን አለበት፣ ጥሩ እንቅስቃሴ የሚያደርግ ቡድን መሆን አለበት። ራስመስ ሆይሉንድ ግን ማስቆጠር የሚችል ተጫዋች መሆኑን በሚያገኛቸው ድሎች እየተመለከትን ነው እና ቡድኑ ጥሩ ከሆነ ከራስመስ ሆይሉንድ በሚቀጥለው የውድድር ዓመት ከ25 በላይ ግቦችን እንጠብቃለን ብሏል። አምራባት በኒካስሉ ጨዋታ እጅግ በጣም ምርጥ ነበረ። በተለይም ደግሞ ሊቆጠር የነበረም የአሌክሳንደር አይሳክን ግብ ያዳነበት መንገድ
በበርካቶች እየተወደሰ ይገኛል። እመኑኝ ያሳዩዋችሁ የኒካስል ብቃቴ ምርጡ አይደለም ብሏል አምራባት ሲናገርም። በተለይም ደግሞ በአምስት ወይም አራት ወር ውስጥ ለሁለተኛ ጊዜ ነው ቋሚ አሰላለፍ የገባው። ለእኔ አንድ ደቂቃም ሆነ 10 ደቂቃ ከፈለጉኝ ሁሌም ለማንቸስተር ዩናይትድ ለመጫወት ዝግጁ ነኝ ብሏል። ማንቸስተር ዩናይትድ ተጫዋቹን ውል ቋሚ ማድረግ ከፈለገ እስከ 25 ሚሊዮን ዩሮ ለፊዮረንቲና መክፈል ግዴታ አለበት። በጣም አስደናቂ የሚባለ ፐርፎርማንስ ነበረ በኒካስል ዩናይትድ ጨዋታ ያሳየው። ግን ማንቸስተር ዩናይትድ ተጫዋቹን ኮንትራት የማራዘም እስካሁን ምንም አይነት ፍላጎት እንደሌለው ነው መረጃዎች እየወጡ የሚገኙት። በክረምቱም ወደ እናት ክለቡ ፊዮሬንቲና ይመለሳል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። የእንግሊዝ ፕሪሚየር ሊጉ ዋና ስራ አስፈጻሚ ሪቻርድ ማስተርስ እሁድ በተመሳሳይ ሰዓት በሚደረጉ የሊግ ጨዋታዎች አርሰናል ከኤቨርተን የሚያደርጉትን ጨዋታ ለመታደም መምረጣቸው ተገልጿል። ኃላፊው በሲቲ ጨዋታ ለመታደማቸው በፋይናንሻል ፌር ፕሌይ ክስ ላይ ለሚገኘው ማንቸስተር ሲቲ አሸናፊ ከሆነ ለሁለተኛ ጊዜ ዋንጫውን በእጃቸው እንዳይሰጡ እንደሚያደርጋቸው ተዘግቧል። ሪቻርድ ማስተርስ ባለፈው ዓመት ኢቲሃድ ተገኝቶ የነበረ ሲሆን በዚህ ዓመት ማንቸስተር ሲቲ ጨዋታ ለመታደም ሌላኛው ኃላፊ አሊሰን ብሪስት እንዳመሩ ነግረናችሁ ነበር። ስለሆነም የፕሪሚየር ሊጉ ዋና አስተዳዳሪ ኤምሬትስ ላይ ተገኝተው የአርሰናልን ጨዋታ ነው የሚመለከቱት ማለት ነው። አርሰናል ባለ ክብር ከሆነ ዋንጫውን ለአርሰናል የሚያስረክቡት የፕሪሚየር ሊጉ ዋና ስራ አስፈጻሚ ሪቻርድ ማስተርስ ይሆናሉ ማለት ነው። እሁድ ዌስትሃም ዩናይትድ ከሲቲ ነው ጨዋታው። ዌስትሃም ዩናይትድ ውስጥ ደግሞ አንድ ሰው አለ፣ መሐመድ ኩዱስ ሐሳቡን አጋርቷል። የዌስትሃም ዩናይትዱ የፊት መስመር ተጫዋች መሐመድ ኩዱስ የሀገሩ ልጅ ቶማስ ፓርቴ የሊጉን ዋንጫ እንዲያሸንፍ ለማገዝ ለእሁዱ የሲቲ ጨዋታ መዘጋጀቱን ገልጿል። የዓመቱ የመጨረሻ ጨዋታ ነው፣ ለእነሱ ትልቅ ትርጉም እንዳለው የገለጸው መሐመድ ኩዱስ እሁድ ለወንድሜ ቶማስ ፓርቴ የምሰጠው ነገር አለኝ፣ ሊጉን ከአርሰናል ጋር ያሸንፍ ይሆናል ሲል ተደምጧል። ሌላ እንግዲህ አርሰናል ተስፋ የሚያደርግበት ጨዋታ ዌስትሃም ዩናይትድ ነው። አርሰናል ከዌስትሃም ዩናይትድ አቻ ውጤትን የሚጠብቅ ቡድን መሆን ይችላል፣ ኤቨርተንን ድል የሚያደርግ ከሆነ ብቻ ማለት ነው። ከዙር ጋር በተያዘ አርሰናል የ19 ዓመቱን ቤኔፊካውን አማካይ ጆዋን ኔቬስን በመጪው ክረምት የዝውውር መስኮት የመሃል ሜዳ ክፍል አማራጭ አድርገው መያዛቸውን ቀጥሏል የተባለው። በክረምቱ አርሰናሎች ሊያመጣቸው እንግዲህ ከሚፈልጓቸው ተጫዋቾች አንደኛው ጆዋን ኔቬስ ነው። ተጫዋቹ በማንቸስተር ዩናይትድ እንደሚፈለግ ይታወቃል። ማይክል አርቴታ ግን በተለይም ከ38ኛ ሳምንት የፕሪሚየር ሊግ መጠናቀቅ በኋላ ማርቲን ዙቤሜንዲን እንደማያገኙት 100% ካረጋገጡ ሌላኛው አማራጫቸው የሆነው ጆዋን ኔቬስ ላይ አጥብቀው ይሰራሉ ነው የተባለው። ሞሐመድ ኤሌኒም ምናልባትም የእሁዱ የኤቨርተኑ የኤምሬትስ ጨዋታ የመጨረሻ ይሆናል ተብሎ ነው የሚጠበቀው። በአርሰናል ቤት የሚኖረው የመጨረሻም ቆይታ ይሆናል። በአርሰናል ባለፉት ጥቂት ዓመታት ውስጥ ለረጅም ዓመታት ቡድን ውስጥ የቆየው ብቸኛው ተጫዋች መሐመድ ኤሌኒ ነው። የመጨረሻ ጨዋታውን በአርሰናል ቤት እሁድ ሊያደርግ ይችላል ተብሎ ነው የሚጠበቀው። ፓትሪስ ቬራ የወቅቱ ካፒቴን ነበር አርሰናል ኢንቪንሲብሉን ዋንጫ ሲያነሳ። እውነት ለመናገር የውድድር ዓመቱን ያለ ሽንፈት እንደምንጨርስ እያመነ የነበረው ብቸኛው ሰው አሰልጣኝ አርሰን ቬንገር ብቻ ነበር። ሊጉን ለማሸነፍ ብቁ መሆናችንን እናውቅ ነበር፣ ግን የውድድር ዓመቱን ሳንሸነፍ ዋንጫ እናነሳለን የሚል ግምት አንዳችንም ጋር አልነበረም። በወቅቱ እምነት የነበረው አሰልጣኙ ጋር ብቻ ነበር ብሏል። በዘንድሮ የዋንጫ ፉክክር ላይም የአርሰናልን አቋም በጣም እንዳደነቀ ገልጾ ከአምናው በብዙ መንገድ ቡድኑ ተሻሽሏል፣ በጣም አስደናቂ ጊዜን ማይክል አርቴታ ጋር እያሳለፉ ነው፣ አርሰናል የቀረው ነገር ዋንጫ ማሳካት ነው፣ ዘንድሮ በጣም ተቃርቧል ቡድኑ። ያው የመጨረሻ ጨዋታው እድል የሚወስነው ነገር ቢሆንም በእግር ኳስ የሚፈጠረው ነገር አይታወቅም። አርሰናል አሁንም ተስፋ ሳይቆርጡ የኤቨርተንን ጨዋታ አሸንፈው የሲቲን ውጤት መጠበቅ ይኖርባቸዋል፣ የራሳቸውን የቤት ስራ መስራት አለባቸው ብሏል። ያው በእርግጠኝነት የአርሰናል ደጋፊዎች ያንን ጨዋታ ጎን ለጎን የሲቲንም ጨዋታ በእጅ ስልካቸው ይመለከቱታል ተብሎ ነው የሚጠበቀው በሰዓቱና በዛ ሰዓት ስቴዲየም ውስጥ የተለያዩ ስሜቶችን ልንመለከት እንችላለን። ኤምሬት ስቴዲየም ላይ በተለይም ሲቲ ለሚገባበት ከሆነ ስቴዲየሙ በጣም ይናወጣል። ሲቲ ግብ የሚያስቆጠር ከሆነ ደግሞ ስቴዲየም ውስጥ ጸጥታ ሊሰፍን ይችላልና በዛ ጨዋታ ላይ በራሱ ብዙ ነገሮችን ልንመለከት እንችላለን። ለማንኛውም ግን እሁድ ሁሉ ነገር ያበቃለታል ተወዳጁ የእንግሊዝ ፕሪሚየር ሊግ። ከጥቂት ደቂቃዎች በኋላ በሌሎች መረጃዎች እንመለስ። ሰብስክራይብ ካላረጋችሁ ሰብስክራይብ አድርጋችሁን ቤተሰብ ሁኑ፣ እንደዚሁም ላይክ ሼር አድርጉ፣ ለወዳጅ ዘመድ አድርሱልን። ከጥቂት ደቂቃዎች በኋላ መልሰን እንገናኛለን። ከኛ ጋር የነበራችሁ ውድ ቤተሰቦቻችን ግን ከልብ አመስግነን የአሁኑን አጠር አጠር ያሉ ስፖርታዊ መረጃዎቻችንን በዚህ እናብቃ። በደህና ቆዩን።